እንደዚህ ያሳለፍናቸው ጊዜዎች ምናልባት ወደፊት የሚናፍቁኝ ይሆናል። አሁን አሜኔት ሄደ። አንቺም ብሎ ማታ እንደወጣ አልተመለሰ። አልተመለሰ? አዎ እንደወጣ አልተመለሰ። እኔም እኮ ስደውል አላነሳ። ያ የኮንትራት ፍቅረኛሽስ እንዴት ነው? የእሱ ነገር ራሱ በጣም ያስጨነቀኝ። ኦ አንቺ ደግሞ እንደው ታበዣዋለሽ። ጦር ሜዳ ሄደ ወታደር ሁሉ አይመለስም። አንዱ ሲሞት ሌላው ይሳካለታል። የዳይ ልብ እንዲህ በቀላሉ ይፈታል የሚል ግምት አልነበረም። እኔ እኮ አላምንሽ። እወድሻለሁ እኮ ሲለኝ የምገባበት ነበር የጠፋኝ። ኃላፊነቱ በብቃት የሚወጣ ሰው ጠንካራና ብልህ ሰው ነው ብለን አንተም እንደ አባቴ መሆንክ አይቀርም። የጋሼ በጣም ከባድ ነው።